አራይ ሰላም ለእናንተ ይሁን። ይሄን ቪዲዮ በተለያየ ቦታ በተለያየ ስፍራ በተለያየ ሁኔታ ውስጥ ሆናችሁ ለምታዳምጡ ሁሉ በያላችሁበት እግዚአብሔር ሰላም ከእናንተ ጋር ይሁን። ዛሬ እንደምታዩኝ ውጪ ላይ ሆኜ ነው ይሄን ቪዲዮ እየሰራሁላችሁ ያለሁት። ድምጽ አለ፣ በአካባቢው ላይ የሚገቡ የመኪና ድምጾች አሉ፣ የምትሰሟቸው ነገሮች ይኖራሉ። ጠጋ ብዬ ወደ ማይኬ ለማውራት እሞክራለሁኝ። ያ በቤት ውስጥ መቅዳት አልፈለኩኝም። ዛሬ የምናወራበት ርዕስ ከመጀመሪያ በፊት ይህንን ቪዲዮ ለመጀመሪያ ጊዜ እያያችሁ ያላችሁ ሰዎች ካላችሁ ስሜ ሩሃማ እባላለሁ። በዚህ ቻናል ላይ ሼር ዋችን ነው ማቀውን መልካም ይጠቅማል ብዬ የማስበውን ነገሮች ሁሉ ከእናንተ ጋር እካፈላለሁ። እንዲያነ ነገር ኢንትረስትድ የሚያደርጋችሁ ሰዎች ካላችሁ ሰብስክራይብ በማድረግ ፋሚሊ ሁኑ። እናንተን በጽሁፍ ታች ወርጄ ወልካም ልላችሁ ፈልጋለሁ። ወልካም ያ ተመልሳችሁ የመጣችሁ ሰብስክራይበርች ወይ ቴንክ ዩ ሶ ማች ወልካም ባክ። ያ ዛሬ የምንነጋገርበት ርዕስ ትንሽ ያናደደኝ ያበሳጨኝ ርዕስ ነው፣ ግን በግልጽ መወያየት አለብን ብዬ አስቤያለሁ። እህታችሁ ከእናንተ ጋራ ከአንዲት እህት ጋራ በምናወራው በነበረን ኮንቨርሴሽን ያው ባሏ ወደ ስድስት ቤት አይ ገስ አሁን ቅርብ ጊዜ ስድስተኛውን ቤት ገዛ። በዚህ ሀሳብ ላይ ስፔሲፊክ ይሄንን ራሱ ሳይሆን ቅንጭምታ አንዳንድ ቦታዎች ላይ ሰራውላችሁ አለ። ይህንን ተመሳሳይ ሀሳብ ማለት ነው። ልደግመውም ሁሉ እችላለሁ ማለት ነው። ያንን ቤት ስድስተኛውንም ቤት ገዛ እና ተው ታዲያ ኮንግራጁሌሽን ዳትስ ሪሊ ናይስ ብዬ አልኳት ማለት ነው። ሬዲዮ ኦኬ። እና ያው ቤት መግዛቱን ወድጀዋለሁ። ኮንግራጁሌሽን ስል በጣም አብሰት ሆናለች፣ ፊቷ ላይ ደስታ አይታይም። እና ውት ከሆኗን ብዬ በጠየኳት ጊዜ የተገዛው ስድስተኛው ቤት እንዳለ ቤቱ ላይ ስሟ የለም፣ አሁንም የምትኖረው ላይ፣ በፊትም የተገዙት ላይ፣ ቅርብ ጊዜም ፐርቸስ የተደረገው ላይ ቤት የለም፣ ቤቱ ላይ ስሟ የለም። ሊግሊ ሜሪድ ናቸው፣ ልጆች አሏቸው፣ አንድ ላይ የወለዷቸው ልጆች አሏቸው። ስፔሲፊክ ስም ሜንሽን አላረግም ምናምን፣ ግን በእንዲህ አይነት ህይወት ውስጥ ብዙዎች ይኖራሉ ብዬ አስቤያለሁ፣ እኔም በዛ ህይወት ስላለፍኩ ማለት ነው። ስለዚህ ዩ ጋይስ በጣም ነው የሚያናድደኝ እንዲህ አይነት ነገር። ኦኬ አዳምጡኝ። ይህንን በትዳር ውስጥ ሆናችሁ በስምምነት ለብቻ ቤት የምትገዙትን እናንተን እያልኩ አይደለም። ለምሳሌ ማቃት በቃ በጣም በቅርብ ማቃት ልጅ አለች። እሷ ቤት ትገዛለች፣ እሱ ቤት ይገዛል። የሁለቱም ክሬዲትን በመጠቀም ቤት እየገዙ እንደዚህ አይነት ነገር የሚያደርጉ አሉ፣ ተስማምተው በእውቀት ተነጋግረው። ኦኬ ሶ እነሱን አይመለከትም። ይሄ ግን ቤት ይገዛል ወጥቶ ፕሮባብሊ አፖዚት ሳይድም ሊኖር ይችላል። ሴትም እንዲህ ልትኖር ትችላለች፣ ያለ ባል እውቅና፣ ያለ ባል እሱ ያልተካተተበት ማንነት በራሷ የምታስሮጠው ነገር ሴትም ይኖራል። ወንድ ብዬ የምለው ምንድን ነው፣ መጆሪቲውን ታይም በፐርሰንቴጅ ደረጃ አታስቀምጪው በሉኝ፣ አዶን ነው ስለማላቀው፣ ግን በፐርሰንቴጅ ደረጃ ወንዱ ሀይ ነው ብዬ አስባለሁ። እና ቤት እየወጡ ለብቻ መግዛት አንዴ ከተጋባችሁ በኋላ አንዴ ልጅ ከተወለዱ በኋላ ምንድን ነው ወንዱ ኢንተንሽኑ ብቻውን ቤት የመግዛት? አንዴ ፕሮባብሊ ብዙ የሚሰጡት ሪዝን ይኖራል። ክሬዲትሽ ጥሩ አይደለም ወይም ክሬዲት የለሽም የሚሉት ነገር አለ። አንዳንድ ጊዜ ሪሊ ኦኬ፣ አንደኛውን ክሬዲቷ ጥሩ ካይደለ አንዳንድ ጊዜ ክሬዲት ጥሩ በማይሆንበት ጊዜ ላይ ምንድን ነው ዋጋውን ኢንትረስቱን ይጨምሩባቸዋል። ሌላ ሌላ ነገሮችም አሉና እነዛን ነገሮች አቮይድ ለማድረግ ሰውየው በራሱ ወጥቶ ይገዛና ከዛ በኋላ የእሷን ክሬዲት የምታዳብርበትን መንገድ ይፈልጋል። ግን ክሬዲት ከሌላት አይገረት
ኢንትረስት ሬቱ እንዳይጨምር ከተፈለገ ከገዛው በኋላ ቤቱን በስሟ ማረግ ይችላል፣ እሷንም በመክተት ማለት ነው። ቤቱን ከገዛው በኋላ ኦኬ፣ መጀመሪያ ሶሪ በቃ አላሰብኩትም ጀስት ገዛሁትም ሊል ይችላል። ልክ እንደ አንድ ብር እቃ ያረጉታል። አንዳንድ ጊዜ ቤት ሲገዙ ሄደው ማየት አለ፣ ቴክስ ታይም ብዙ ነገር አለው። በእነዚህ ሁሉ ፕሮሰስ ውስጥ ሴት ምንም አይነት የማታውቅ ከሆነ ወይም ደግሞ አብረው አይተው በፍርርሚያ ጊዜ ቤቱን የመቀበል ኬ መቀበል ጊዜ ላይ ወንዱ ብድግ ብሎ እራሱ ችሎ ብቻውን ሄዶ ፈርሞ ይመጣል። ዋን ታይም ሚስቴክ ነው፣ ሀፕን ሊሆን ይችላል። ሁለት ጊዜ፣ ሶስት ጊዜ፣ አራት ጊዜ፣ አምስት ጊዜ ከተጋቡ ጀምሮ ያለ ንብረት በእርግጥ ሌግሊ ሜሪድ ከሆነች በሎየር አሲዛ ቤቷን እኩል መካፈል ይችላሉ፣ ወይም ስሟን ማስገባት ትችላለች ፈቃደኛ ካይደለም። አሁን እኔ ስለዛ ስለ ሎየር ምናምን አልገባም፣ ግን ሜን ኢንቴንሽን ምንድን ነው? እንዲህ አይነት ከሚያረጉ ወንዶች ጋራ እህቶች ዝም ብለው አብረው የሚኖሩበት ምክንያት ምንድን ነው? አንቺ ያለሽ አንቺ ልጆች በመያዝሽ ምክንያት እሱ ይሰራል። አንቺ ልጆች በመያዝሽ ምክንያት እሱ ገንዘብ ያመጣል። አንቺ ልጆች በመያዝሽ ብቻ ምክንያት እሱ ይሄንን ቤት የመግዛት አቅምና ችሎታን አግኝቷል። ስለዚህ ቤቱ የሁለታችሁም ነው መሆን ያለበት ማለት ነው። ሰው ለብቻው እየሄደ የሚገዛ ለብቻው እየሄደ ለብቻው መኪና የሚገዛ ሁለት ሶስት ለብቻው በስሙ ሁለት ሶስት ቤት የሚገዛ ወንድ ጋራ እኔ አይደለም ሶስት ልጅ መቶ ልጅም ቢኖረኝ አንድ ቀን አልቀመጥም። አዲዮስ። በጣም እርቴት ያደርገኛል። አንድ ሰው ህይወቱን ከሰጠ ኑሮውን ከሰጠስ ባይ ዘ ዌይ ሴት ልጅ ስትወልድ በህይወትና በሞት መካከል ነው የምትኖረው ማለት ነው። ሰው በህይወትና በሞት መካከል ሲወልዱ የሞቱ ሴቶች አይታችሁ አታውቁም? ሲወልዱ የሞቱ ሴቶችን እናውቃለሁኝና በህይወትና በሞት መካከል ሆነን የእሱንና የአንችን ጀነሬሽን ትውልድ እየተካሽ ባለበት ነገር ላይ እውቅናን መስጠት ይገባዋል ብዬ እላለሁኝ። በተለይ ሴት ልጅ ከወለደች በኋላ ለራሱ የሚያከማቸው ሀብት፣ ለራሱ የሚያጠራቅመው ንብረት፣ ለራሱ የሚያጠራቅመው ነገር መኖር አለበት ብዬ አላስብም። በጣም ሼም ኦን ደም ስፔሲፊክሊ ይሄንን የምታደርጉ ወንድሞች በጣም ከእውቀት ጎሏችኋል እላለው። በራሳችሁ የሲንግልን ህይወት የምትኖሩ በትዳር ውስጥ ሆናችሁ የራሳችሁ የወንድነትን የሲንግል ህይወት የምታስኬዱ ያለ ሚስት እውቀት ቤት የምትገዙ ያለ ሚስት እውቀት መኪና የምትገዙ ሰዎች እኔ ሲጀመር ሴቷን በጣም ማስተዋል ጥበብ ጎሏታል እላለው። እንዲህ አይነት ነገሮችን አክሰፕት ማድረግ ገና ከመጀመሪያው ቤት ላይ አንዳንድ ጊዜ በጣም ዳም የምንሆንበት ነገሮች አሉ። እኛ ሴቶች ይቅርታ ለቃሌ የዳምም አይነት አለው። ኦኬ፣ መጀመሪያውን ቤት የገዛሁት ክሬዲት እንደሌለ ስለሌለሽ ነው ካለ ሁለተኛውን ቤት ሲገዛ ፕሮባብሊ ጋፕ ይኖራል በመሀል ብዬ አስባለሁኝ። በዛ መሀል ውስጥ ሁለተኛውን ቤት ሲደግም እቺ ሴት መንቃት ካልቻለች የሆነ ነገር መኖር ይኖርበታል። ስለዚህ ብቻቸውን ወንዶች ቤት መግዛት የለባቸውም። ባልና ሚስት ከሆኑ ብቻውንም መግዛት ካለበት ሴቷ እውቅና ሰጥታ፣ ሴቷ ፈቃድ ሰጥታ፣ ሴቷ አምናበት መሆን አለበት ብዬ እላለሁኝ። ስለዚህ ያ ይህንን ነገር አስቡበት። ከእንዲህ አይነት ወንድ ጋር እኔ ሰከንድ ማጥፋት አልፈልግም። እንዳልኩት ልጄን ቁጭ አድርጌለት ነው የሚሄደው። እንዲህ አይነት እቃ እቃ ጨዋታ አላቅም። ህይወት አንዴ ነው የምንኖረው። ሲጀመር ፕራዮሪቲ እንዳልሰጠሽ ያሳያል። ፕራዮሪቲ በፍጹም የፕራዮሪቲ ልስቱ ላይ የለሽም። እንዲህ የሚያደርግ ወንድ ፕራዮሪቲ የሰጠው ገንዘቡን ነው። ፕራዮሪቲ የሰጠው የሚያካብተውን ንብረት ነው። ፕራዮሪቲ የሰጠው የሆነ ነገር ነው። አንቺ ፕራዮሪቲ ብትሆኚ ሲጀመር ይሄንን ፕላን ሲያደርግ ከአንቺ ጋር ነው የሚማከረው። የለሽም ሊስቱ ላይ፣ በመጀመሪያ ሊስቱ ላይ የለሽም አንቺ። አንለስ ያላችሁበት ሲቹዌሽን አንቺ የማትፈልጊ እሱን ነገር አንቺ የማትፈልጊ አንቺ የራስሽን ነገር ራን የምታረጊ ሴት ከሆንሽ
አይ ጌት ሱም የራሱን መንገድ እየሄደ ነው። ሂ ኒድስ ቱ ዱ ወር ሂ ኒድስ ቱ ዱ በዛ መንገድ ሊንጣጣ ይችላል። ግን እየተዋደዳችሁ አንድ ላይ ትዳሪ ብላ ሴት መስርታ እየኖረች ባለበት ህይወት ላይ ብቻውን የሚያደርግ ብቻውን የሚሰራ ብቻውን አሮን ነው ዩ ጋይስ በጣም እርቴት ያረገኛል። ከእንዲያነሰው ጋር እኔ ሰከንድ መቀመጥ አልችልም። ቢካዝ ያንን ሀሳብ እኔ አላስብም። እሱ እያለ እኔ ቤት ብቻዬን የሆነ ቤት ብቻዬን መግዛት፣ መኪና በስሜ መግዛት፣ ወርዝ ጎኗን ወርዝ ዝ ትዳር ከሆነ አንድነት ነው፣ ስምምነት ነው። ስለዚህ እንዲህ አይነት እህቶች በተለይ እኔ ባለሁበት አገር በፖርትላንድ አገር ላይ ብዙ ሰው ግሩፖም ይሰራል፣ ብዙ ሰው ግሩፖም ኦን ያረጋል፣ ብዙ ሰው ፓስተር ኬር ይሰራል፣ ኤፒዲ ይሰራሉ፣ የተለያዩ ነገሮች ይሰራሉ። እና ብዙ ገንዘብ ኢንካም ስላላቸው ያላቸውን ገንዘብ ኢንቨስት የሚያደርጉት ቤት መግዛት ላይ ነው። ስለዚህ ብዙ ጊዜ ማጆሪቲውን ታይም ሚስት እውቅና የላትም፣ እሱ በካሽ ሄዶ በስሙ በሚገዛው ቤት ማለት ነው። ስለዚህ ኦፍኮርስ ቢለያዩ ቢፋቱ ስቲል ገንዘብ ታገኛለች፣ ስቲል ሀፍ የእሷ ነው የሚሆነው ልትሉኝ ትችላላችሁ። እኔ ስለዛ አይደለም የማወራው። የስ ትካፈላለች፣ 50-50 ሁለት ቤት ካለው አንዱን ይሰጣል አንዱን ይወስዳል፣ አለበለዚያ ሁለቱንም ሸጦ ሁለቱንም እኩል እኩል የመካፈል ኃላፊነት አላቸው ማለት ነው። ስለዚህ እኔ ምለው ሰው ትዳሩን ከፈለገ ሰው አንዴ ልጅ ከወለደ በኋላ ልጆችን አብራችሁ በሰላምና በፍቅር ማሳደግ የተሻለ ነው ላለው ፕራዮሪቲዋችሁን እወቁ። ቤት አይቀድምም ከሚስት። ልጆቹን ጥላል ብትሄድ እኮ አንድም ነገር ማድረግ አትችልም። አንዳንድ ሰው እንዴት እንደሚያስብ አላቅም። የእሷ ቤት በመቀመጧ ምክንያት ያንን አክሰስ እንዳገኘ ይዘነጋል። እና እኔ ምለው ይሄ በጣም ኤጁኬሽን ዋይዝ አልወስደውም፣ ግን የመንታል የአስተሳሰብ እንሰትን ያሳየኛል። እንዲህ የሚያደርግ ወንድ ያለውን የአስተሳሰብ እንሰት በጣም ያሳያል። የተማረም ይሁን ያልተማረም ዋይዝ ዲሲሽን አይደለም እየወሰዳችሁ ያላችሁት። እንዲህ አይነት የምታደርጉ ወንዶች የገዛችሁ ቤት በስማችሁ፣ የገዛችሁ መኪና በስማችሁ እንዴት እርቴት እንደሚያደርግ እህቶች ስላለፍኩበት እኔም ፊል አረገዋለሁ። እንዲህ አይነቱን ነገር ማንንም ሰው በእንደዚህ አይነት ትዳር ላይ ይኑር ብዬ እኔ ዩ ሃቭ ቱ ካም ኢን ሪላይዜሽን ኮንሲደር ማድረግ ያለባችሁ ነገር አለ። ያለ እናንተ እውቀት የሚገነቡ ከእናንተ እውቀት ውጪ የሆኑ የሚሰሩ ነገሮች ላይ በአንደኛው ሳይድ ሲመጣ ወትስ ጎንዋን ማለት ይኖርባችኋል። እና ብዙ ሰዎችን ሰምተናል ከዚህ ሆነው ቤት እየገነቡ ቤት ለቤተሰቦቻቸው ኢትዮጵያ እንዲህ እየተመላለሱ ሌላ ህይወት የመሰረቱ እናውቃለን። እንደዚህ እየኖሩ የሆነ ዩ ጋይስ ይሄ በጣም እቃቃ ጨዋታ ነው የምለው እኔ። ሰምባዲስ ፕሌይንግ ጌም እኛ እኔ በዚህ ነገር ላይ አልደራደርም። መጽሐፍ ቅዱስ ፍቱ የሚለው በዝሙት ምክንያት ነው፣ በዛ ምክንያት ነው። ይህንን ቫሊዴሽን እየሰጠው አይደለም። አንድ ሰው ከባልና ከሚስቱ ጋር አብሮ እየኖረ የራሱን ህይወት የሚመራ በጎን ከሆነ ያለ እሷ እውቀት የራሱን እርምጃ እንደ ሲንግል የሚያስኬድ ከሆነ ምንም ላይፍ የማታዩበት ህይወትን እንጆይ የማታረጉበት ኮሚዩኒኬት የማታረጉበት አርጋችሁም የሆነ የራሱ መንገድ ያለው ሰውዬ ጋራ እኔ እህታችሁ ሰከንድ አላጠፋም። እዚህ ጋር ምንም ባይብልን ምናምን ሜንሽን አታርጉልኝ፣ ጆሮዬ ጥጥ ነው። ለዛ ህይወት አንዴ ነው የሚኖረው፣ ሰው ማሰብ ይኖርበታል። ህይወቴ ልሰዋለት የመጣሁት ኑሮዬ ልሰዋለት የመጣሁት ወልጄ ዘመኔን ከሱ ጋር ልኖር የመጣሁለት ወንድ እዚህ ጋራ የ100 ሺህ 400 ሺህ 500 ሺህ ቤት በጎን እየገዛ ላይክ የራሱን ህይወት የሚኖር ሰው ከኔ ህይወት ጋራ ቫሊዩ አልሰጠውም። ቤትን ቤት ኤኒ ታይም የምትገዙት ነው፣ አብራችሁ የምትገነቡት ነው። ስለዚህ ቫሊዩ የሚሰጣችሁ ሰው ጋራ ሰው መኖር አለበት። ከቤት የቀደመች ናት ሴት፣ ከመኪና የቀደመች ናት ሴት፣ ከልጆች የቀደመች ናት ሴት
ሴት ሚስት የተባለችው ከነዚህ ሁሉ ነገር ትቀድማለች። ስለዚህ እንዲህ አይነቱን ቫልዩ በማይመዝንበት ወንድ ጋራ ሰከንድ ጊዜ ማጥፋት አለባችሁ ብዬ አላስብም። ምርጫው የእናንተ ነው። ነገራችሁን በህግ አድርጉ። በህግ ማድረግ ጥሩ ነው። አብሯችሁ መኖር የማይፈልግ ሰው ከሆነ ወንድየው በሰላም የምትካፈሉትን ተካፍላችሁ ህይወት መቀጠል ነው። ሌላ ምንም እንትን የለም። ሌላ ምንም ጸብጥል የለም። እና ይህንን የሰው ልጅ ማድረግ አለበት ብዬ አስባለሁኝ። ይሄ የሩሃማ እሳቤና ግምት ነው። እኔ የማረገውን ነው ምለው። ልክ ነኝ ማለት አይደለም፣ ግን አስቡበት። በስምምነት የምታረጉት ነገር ላይ ችግር የለውም። ያለ ስምምነት፣ ያለ ፈቃድ፣ ያለ እውቀት የሚደረጉ ነገሮች ላይ ግን ይሄ ጥያቄ ውስጥ ይገባል። ምን ለመሆን ነው? ምን ለማድረግ ነው? ኢንተንሽኑ ምንድን ነው? አሮን ነው ዩና ፕራዮሪቲ። እንደዚህ ነው እኔ ባጭሩ ምለው፣ ዩ አር ና ፕራዮሪቲ። ፕራዮሪቲ አልተደረግሽም። ሴት ልጅ ፕራዮሪቲ፣ ሚስት ፕራዮሪቲ፣ እናት ከሆንሽም ፕራዮሪቲ አልተደረግሽም። ከአንቺ በፊት ቤት ቀድሟል፣ ከአንቺ በፊት መኪና ቀድሟል፣ ከአንቺ በፊት ልጆች ቀድመዋል፣ ከአንቺ በፊት ሰምቲንግ ቀድሟል፣ የሆነ ነገር። ስለዚህ ማስተዋል ይኑረን ወንድሞች፣ ወደ ማስተዋል ኑ። ሚስት በቤት አትተካ፣ ሚስት በልጆች አይተኩም። ያ ይሄንን ነው የምለው። እና ልጅቷ ጋራ በነበረኝ ኮንቨርሴሽን በጣም ኦፍ ስላረገኝ ነው ወደ ሚዲያ የመጣሁት። ከሰምሃው ብዙ እህቶች በዚህ ነገር ውስጥ አላችሁ ብዬ አስባለሁ። ፖርትላንድ ብቻ ላይሆን ይችላል ይሄ ነገር። በተለያየ ሀገር በተለያየ ሁኔታ ውስጥ እንደዚህ አይነት ነገሮች ይከሰታሉ። በሚቀጣረው ነው ይህንን በጣም በውስጤ ሌላ ሀሳብ ያለኝ ልሰራ የምፈልግበት አንዲት እህት፣ ቆይ እኔ የምለው ከተጠናና አንድ ሰው ከተዋወቀ አንድ ሰው ተማምኖ ከተጋባ አንድ ሰው ይሄ ሁሉ ፍቺ እንዴት በዛ? ይሄ ሁሉ መጣላት፣ ይሄ ሁሉ እስከ መጋደል የሚያደርስ ነገር እንዴት ነው የሚመጣው? ሰው ጊዜ ስለማይወስድ ነው ያለች ልጅ አለች። እና አብሶሉትሊ ሮንግ ናት። ሰው ተጠናንቶ የሚተዋወቅ አጥንተን የምንጨርሰው ፍጥረት አይደለም። ሁል ጊዜ ሀሳቡን መቀየር የሚችል ፍጡር ነው ሰው። ስለዚህ በአንድ ባክስ ውስጥ የምታስቀምጡት አይደለም። የሰው ልጅ የማይቀየር እግዚአብሔር ብቻ ነው። በነገሮች ላይ አፕዴት ይሆናል፣ በነገሮች ላይ የሚቀየሩ ነገሮች ይኖራሉ። ና አንድ ቀን በዚህ ቪዲዮ ላይ ሰራለሁኝ። ሆፕፉሊ ከባክግራውንድ ጫጫቴ ጋር እንደሰማችሁኝ ተስፋ አረጋለሁ። ቤት ቪዲዮውን መቅረጽ አልፈለግኩኝም፣ ለዛ ነው ያ እንደዚህ። ይህንን የምታዳምጡ ወንዶች በእንደዚህ አይነት ነገር ላይ ያላችሁ፣ እኔ ልንገራችሁ ከሴት አንግል ሆኜ ሳየው፣ እኔ ብቻውን ቤት የሚገዛበት ምክንያት የሆነ ወርዝስ በጣም የሴት ልጅ ማይንድ ላይ የሚፈጥረው ኢሞሽናሊ መንትሊ ትልቅ አፌክት አለው። እና አደው ነው ከእንደዚህ አይነቱ ሰው ጋራ አልጋ ለመጋፈፍ፣ ከእንደዚህ አይነቱ ሰው ጋራ ተያይዞ ለመውጣት፣ ባል ብሎ ለመጥራት እንዲህ አይነቱን ወንድ አሮ ነው። በጣም ይከብደኛል። ምክንያቱም ሴት ልጅ ፍቅሯን ሳትነፍግ የምትሰጠው ተፈላጊነት በሆነችበት ስፍራ ነው። ቫሊው እንደተደረገች የምታቀበት ቦታ ላይ ነው። መወደዷን የምታቀበት ቦታ ላይ ነው። መወደዷን ደግሞ የሚናገረው በአፍ ብቻ አይደለም፣ አክሽን አለው። አክሽኑ ውስጥ አንዱ ይሄ ነው፣ አብሮ አንድን ነገር ማድረግ። እኔ በጣም የሚገርመኝ ነገር ብዙ እህቶች ማለት ነው ምን ይመስልሻል፣ እንዲህ ላረግ አስቤያለሁ፣ ቤት ልገዛ አስቤያለሁ፣ በስሜ ላረገው አስቤያለሁ፣ ምክንያቴ ይሄ ነው። ምን ትያለሽ አንቺ? ምን ይመስልሻል? ከዛ በኋላ ስማችንን ማድረግ እንችላለን። የአንቺ ክሬዲት ጥሩ አይደለም፣ ወይም ደግሞ በእኔ ቤት እንግዛ መጀመሪያ፣ ከዛ ደግሞ በአንቺ ክሬዲት ካርድ ደግሞ ጥሩ እሷ ካላት ደግሞ በአንቺ ደግሞ ሁለተኛውን ቤት እንገዛለን። ንግግር ያለበት የሴቷን ኦፒኒየን የሚፈልግበት ኢቨን ተቀብሎ የእሷንም ሀሳብ ባያረግም የእሷን ምን ይመስልሻል ብሎ በሚጠይቅ ወንድ ላይ ሴት ልጅ ስትቀመጥ የሆነ የምትሰጠው ቫልዩ አለ ለወንዱ። የሆነ ከምትወደው በላይ እንድትወደው
ከምታከብረው በላይ እንድታከብረው ያደርጋታል። እንዲህ በራሱ ብቻውን እንደ ወጠጤ ብቻውን አንድ ወንድ ሲንግል ወንድ የሚሮጥ ወንድ ቫልዩ እንዴት ነው የምታረገው? እንዲህ አይነቱን ወንድ እንዴት ነው ሪስፔክትስ የምታረገው? ዩ ጋይስ ወደ አእምሯችን እንምጣ። ከኔ ጋር ስለነበራችሁ አመሰግናለሁ። ወንዶችም ሴቶችም እንደ ሲንግል አትኑሩ። አንዳንድ ጊዜ እንዲህ አይነት ነገሮችን እያወራው በመጣው ቁጥር ትዳር እያስጠላኝ ይመጣል። እውነት ለመናገር አም ሀፒ አሁን ባለውበት ህይወት። ወንድ መያዝ ስራ ይሆናል፣ ቦይፍሬንድ መያዝ ይሄ ፊውቸር ጓደኛ፣ ትዳርን እርሱት። እንዲህ ከወንድ ጋር አብሮ መኖር የሚለውን ነገር ስታስቡት ራሱ የሆነ በራስ ላይ አለቃ እንደ መሾም የሆነ የማይሰማ አንድ ዱብ እዳ ሰው በላያችሁ ላይ መጫን ይመስላል። እንደዚህ አይነት ብዙ ስለ ትዳር ብዙ እንከኖችን እያወጣን ስናወራ ግን መወያየት ስላለብን እንወያያለን። ቢያመኝም እየመጣው ይጠቅማል ብዬ የማስበውን ነገር እንደዚህ ሼር አረጋችኋለሁ። ያ ይሄ የኔ እይታ ነው። ይሄ የአንድ ሰው እይታ ነው፣ የሩሃማ እይታ ነው። የእናንተን አስተያየት የእናንተን ሀሳብ ከታች ጻፉልኝ። ቀና በሆነ መንገድ መልእክታችሁን አስቀምጡ። ኔጌቲቭ ኢነርጂ አልፈልግም። ዓለም ራሷ በቂ ኔጌቲቭ ነገር አላት። እሱን አቮይድ እያደረግን ያለ ነው። ሰው እዚህ መተን ደግሞ በካመንት ላይ የሆነ ኔጌቲቭ ቡስት የሚያደርግ ሰው አንፈልግም። ሰው ያ ያ ኤኒ ቀና የሆነ ሀሳብ ካላችሁ ሩሃማ እዚህ ጋር ትክክል አይደለሽም፣ እዚህ ጋር እስማማለሁ፣ ይሄ ቢጨመር ይሄ ቢቀነስ የምትሉትን ነገር ከታች ጻፉልኝ። ከኔ ጋር ስለነበራችሁ አመሰግናለሁ። ቴምፐሬን ማውጣት አለብኝ። ቀዝቃዛ ቡና ጠጣለሁኝ፣ ኮልድ ብሩ። ያ ቪዲዮቼን ኤዲት እያረኩ ለእናንተ የምለቅበት ታይም ነው ሰሞኑን። ከኔ ጋር ስለነበራችሁ አመሰግናለሁ። ደጋግሜ ነው የምለው። ባይ ፈርና